زيت لكات الله زات لكات الله يفلك بعد وانا وسره من دنو أنت بسوالي ما تمد سوانا تمجيت ساكتولين اشي كذا فرس هو فرس بقى فرس مقال لبات فرس تكباتو وفراتي تنسا كمبر سبرا من هذا الركات؟ أها سراب الدبابة بيسي وارد أتودم أتودم. الود. سراب الدبابة بيندي وارد أتفلق. بزو ميستر سرتا. ها؟ بنتك. أو نتك آلو. لراس متك مال ترقات نبرة. لراس جنزب أرقات آل. لراس. لتتك مبار. يانت شوفيرنا. في جيلين مثل أبوتا تهدل لالج سمع تهدل لالج زيت لكات الله زات لكات الله يفلك بباد وانا وسرا من دنو أنت بسوالي وانا سرا ما تمد سوانا تمجيت ساكتولين اشي كذا فرس هو فرس بقى فرس مقال لبات فرس فرس بزي ستلا بزات يدالج كن أنت فرسوا أنت فرس أرقاد السؤال هنا يمتي يدبتن بوتا نقري أيوني ما يبلاشم نقري أي بلاشم أهو يعني أنت سبات شبر سبات شبر سبات شبر من أرقاد بلونه بسبات شبر أنت نلاكو ببالوا ببالوا أقود أقود كذا شي بطام تداراتو تروس الوانا كذا ينتدار لما بلاشيت لما بتبت سبات شبر كفلاتشو سبات شبر كزاد لونا بلاشيت أبلاشوه كزا يسوان الدل يعني لجنا نامي تزبط اللش بكا توي بكا أوكي هنا بلانة كزا سوان وسدة يفلك بتبوت عند فرس تقال لباتل سوان بررقي كبيت وسط كزا بيوتي لونا مزورت بكا لك أكوين بكا نزينو سمع لوك هي منفس وانو بلانو من دنو مسلاتشو سوان ወንዶችን አጥማጅ አድርጎ ሊጠቀምባት ይፈልጋል ብዙ ሰዎችን ማሰሰን ስፒሪት ነው ውስጥ ያለው እሱ አይደለም እሱ አለ ያለው መንፈስ አላማው ደግሞ የሚገርመው ነገር ይሄ ስለሆነ የሚገርም ትዳር ከጇ ላይ አውጥቷል እየጋለባት ነው አሁን የሚያት ሁሉ ዝም ብሎ እንዲከተላት የሚያርግ መንፈስ ነው ይሄ መንፈስ ይሄ መንፈስ መሰበር አለበት ካላው አዎ ሚስትሪ በቃ ባከነ እ ሚስትር ባከነ أنا بزوجة قبلو وطالوك أنت مساسي لا listen listen بمنفس عالم لاي تلك بتام تلك بتام بتام تلك بامارين ياسي فتا يمنفس قدوس يكبات ليفل نو يكبات درجة نو تلك درجة لا بتام تلك درجة لا بتام بتام تلك درجة بتام بتام تلك درجة يمنفل لغو أغاني تو چالو نسو غبايو سيغبو عجب چبو عشب شبو نميوتوت منم آيا چو ምክንያቱም በዛ ደረጃ ቅባት የሚገልጥ ሰው ከሌለ ተመሳስሎ ነው የሚወጡት የመንፈስ አያዝም ዛሬ እግዚአብሔር አምላክ እዚህ ይዞታል ኦኬ የዚህ መንፈስ መጨረሻ ዛሬ ከሆነ የናንተ ችግር በጣም ጥልቅ ቅባት የሚፈልገው ችግራችሁ አይ ፕሮፌሳይ ዛሬ ትንቢት እናገራለሁ በኢየሱስም ዛሬ ተፈቷል ወሰደ አሜን በልና Look! Odabia Ramasia Kla Pradiamas. Bagota Bakul Baleso Sabat Shibraga Chosaracho Sabat Shibr Kafalacho Sabat Shibr Kafalena Kazab Shit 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 Okay. Yes, Sabat Shibr Tigum.
የሰባት ሺህ ብር ድግምት ኢላ ማግሪቫ ዲያና ሱፕሊክ ራባዲያማስ ወጃም ምድር ነው ይዳ ፍይ እዚ ስገባ ፑልፒት ላይ ሲሆን መጀመሪያ ያየሁት አውሬ እሱ ነው የመንፈስ ነው ያው ተቀመጣለች ተቆራጥታለች ሷሜን ሲል ዝም ትላለች እንደዚህ ሳያት እንደዚህ ትላለች እንዲህ ትላለች መንፈሱ ኦሬዲ አሬስት ተደርጎ ታስሯል እግዚአብሔር አምላክን አመስግኑ ዛሬ እኔ እናገራለሁ ከፊታችሁ ክብር ተነሺ እቴ ተነሺ ነይ ዚጋ ቁሚሱጋ ማን ነው ስምሽ እኔ ገነት ባላለሁ ገኒ ከየት ሀገር መጣሽ ገኒ እኔ በፊት ወለጋ ነበር ኖሮ እሺ ቤተሰቦች ወለጋ አሁን እዚህ መጣሽ አሁን እዚህ አዎ እዚህ ነው ኖሮ አራት አመት ነው እዚህ ከመጣሁ እዚህ መጣሽ አራት አመት አዎ ምን ምሰሪው እኔ ሆቴል ውስጥ መስተንግዶ ነው ምሰራው መስተንግዶ ነው ምሰሪው እልሽ ገኒ እኔ ላጋለጥሽ አይደለም ግን ለእግዚአብሔር ክብር ኢየሱስ ክርስቶስ ከመን እንዳወጣሽ ዓለም ሁሉ እንዲያቅ ነው እግዚአብሔር አምላክ ዛሬ አንቺን በነገራችን ላይ ቸርች ትሄጃለሽ ቸርች ሄዳለሁ ግን ዝም ብዬ ገብቼ እወጣለሁ ሁሌ ማለት ነው ገብተሽ ትወጫለሽ እኔ ፈጣሪ የረሳኝ ሰው ነኝ ነገሬ ሁሉ ተበላሽቶ አንድ ቀን ጋር አጋንንቶች ከሌሎ ቦታ ሲወጡ ምናምን ካንቺ ጋር ምንም የሚወጣ ነገር የለም ምንም የለም ሁሌ ተበቃለሁኝ ቤት ስገባ ያመኝና እንደዛ ቸርች ስመጣ ምንም የሚሆን ነገር የለም በቃ ገብተሽ ትወጫለሽ ትዳር ነበርሽ? ትዳር አሁን ነበር። ፈረሰ? አሁን አንቺ አሁን እዚ አካባቢ መናገር የማልፈልገው ነገር ለመስራት የሚያስገድዱ ዲመኖች ላይሽ ላይ ነው ያሉት። በጣም የገቡበት ቦታ ሁሉ ሰው ይዞሽ ነው የሚወጣው ይዞሽ ነው የሚሄደው። እግዚአብሔርን አመስግኚ። አሜን። እናንተም አመስግኑላት። ዛሬ ኢየሱስ ክርስቶስ እዚህ ባገኛት ኖሮ እቺ ልጅ ተመልከቱ እግዚአብሔር አምላክ አሳምሮ የፈጠራቸው ሰዎችን ሰይጣን እንዴት አርጎ ለራሱ ዓላማ እንደሚጠቀም ምን የመሰለ ትዳሯን አበላሸና ፈረሴ አረኳት አለ መንፈሱ ይጋልባታል ማንንም ሰው ከሷ ጋር የተኛ መንፈሱን ተካፍሎት ነው የሚነሳው እሷ ላይ ያለው መንፈስ የዛ ሰው ቤትም ልክ የሷ ህይወት እንደሆነ ነው የሚሆነው ፍርስርሱ ነው የሚወጣው አንዳንድ ሰው አልገባው በዝሙት ምክንያት የሰውየውን ወይም የሴትየዋን ችግር ተካፍለ ነው የምትነሳው አሁን አንዳንድ ሰው ንሳ ገብቼ ጨርሰዋለሁ በሚል የሚያቆም ነገር አይደለም እቺ ልጅ ትዳሯ ፈርሷል ላይፏ ሜሱስ ገብቷል ነገር ግን ሺ ሉክስ ናይስ በጣም ጥሩ ነች ከዚች ሴት ጋር የተኛ ሰው እሷ አትፈልግም እርግጠኛ ነኝ ብትጠይቋት በጣም አሳፋሪ ነገር እንደሆነ ታውቃለች ግን ማቆም አትችልም ምክንያቱም ስፒሪቱ ላይዋ ላይ ያለ መንፈስ ነው የሚጋልባት ዘን ከሷ ጋር የተኛ ማንኛውም ሰው በዚህ ሰዓት የሚያቃት ሰው ካለ መጥቶ እዚህ ነፃ መውጣት አለበት ይሄ መንፈስ እሱ ውስጥ ገብቷል አሁን እግዚአብሔር መንፈስ እየተናገረ ነው ጌታ ኢየሱስ ይባርክሽ ገኒ አሁን ነይ እዚህ ጋር ቆሚ ከዚህ በኋላ ከዚህ ስራ ተወጫለሽ እግዚአብሔር አምላክ ከፍ ያለ ነገር ውስጥ ይጨምርሻል አሜን የተሻለ በር ይሰጥሻል አሜን ይሄ አሁን ጨለማ እየጋለበ የሚያሰራሽን ነገር ስታፕ አሜን እግዚአብሔር ይባረክ አገልጋዮች ፕሊስ ያዟት አውሯት ስልኳን ውሰዱ ቀረቧት ከዛ በኋላ ላይፏን ዲስተካከል አርጉ የሚገርም ነገር የሷ ኮኮብ ዴስቲኒ ትልቅ ነው ሚሊየነር መሆን የምትችል ሰው ነች ግን አበለሻሽቶታል እኔ ዛሬ የእግዚአብሔርን ቅባት በሷ ላይ እናገራለሁ እግዚአብሔር አምላክ ወደ ዴስቲኒ ያስገባታል ወደ ከበረ ነገር ያሳልፋታል ጆቼን ያጂ ታንክ ዩ ጂሰስ ኢየሱስ ይባረክ ለጌታ ለኢየሱስ ክርስቶስ ክብር ፍጡ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ።
እንዲሁም ፕሮፌት ደረሰላቀው ህዝባር አሜን ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። እንደምንቀጥለው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።